የብልጽግና ፓርቲና የተቃዋሚ የምርጫ ካርዶች የብልጽግና ፓርቲ ብልጫ ከትናንት የመጣ አቅም ግን በትናንት የተበከለ አንድ ስልጣን የያዘ ፓርቲ ነው ብዙ ነገር ማድረግና አለማድረግ ይችላል የስልጣኑ መነሻው ከትናንት ወዲያ ይሆናል እንደ ቅርስ የትናንት ውጤትም ነው እንደ ጥሪት ሁለት ከላይ እስከታች የተዋቀረ ከሚሊዮን በላይ አባላትን የመለመለ ፓርቲ ነው በጣም የተደራጀ ከትናንት የተወረሰ ስንቅ ነው ልትሉ ትችላላችሁ ሶስት የሐሳብና የአሰራር ሰነዶች እንዲሁም ልምዶች አሉት አራት ያንቅድ አሳክቻለሁ ይህን ግንባታ ጀምር ያን ጥፋት አስወግጃለሁ ለውጥ አምጥቻለሁ ይህን ችግር ቶሎ አጥፋለሁ ብሎ መከላከል ይችላል የትናንት ታሪኩን እንደ ማሳያ እየጠቀሰ የነገን ተስፋ ለማሳየትና ቃል ለመግባት ቢሞክር አይገርም አምስት አቅምና ብቃት አለኝ አረረም መረረም ተወደደም ተጠላም ከኔ በቀር ሌሎቹ ፓርቲዎች አቅም ቤት ናቸው የማለት እድልም አለው የተቃዋሚ ፓርቲዎች ብልጫ ከትናንት የጸዳ ግን ጥሪት አልባ አንድ አገሬው ደይቷል ዋጋ እየናረ ነው ኑሮ ተወዷል ኢኮኖሚ ተናክቷል ወጣት ሁሉ ስራ ተመራቂዎች እንኳ እቤት ብለዋል ብዙዎች በስደት በየበረሃው ቀርተዋል ባህር በልቷቸዋል መኖሪያ ቤት የለም ታክሲና አውቶቡስ ስንዴና ዘይት አይገኝም ይሄ ሁሉ የመንግስት ጥፋት ነው በማለት ተቃዋሚ ፓርቲዎች በደፈናው ገዢው ፓርቲ ላይ ውግዘት መከመድ ይችላሉ ሁለት ተቃዋሚ ፓርቲዎች ስልጣን ስላለያዙ ያንሰርተን ሰርተን አሳክተን ብለው መከራከር አይችሉም ነገር ግን ጥፋት አይገኝብንም በጭራሽ የለንበትም በማለት ሁሉንም አይነት ችግር በመንግስት ላይ ለመከመር የሚሞክሩ እንደሚኖሩ አያጠራጥርም አለማወቅ ከጭንቀት አለመስራትም ከስተትና ከጥፋት ያልናል እንደማለት ይመስላል ቢሆንም ግን ሁሉም ችግር የመንግስት ጥፋት ነው በሚል ስሜት ገዢውን ፓርቲ ማስጠቆር አይከብዳቸውም ማንም ቢሆን በስራ መሀል ጥፋት ይሰራል ምንም ያልሰራስ ጥፋት ሰርታል ይባላል ሶስት መንግስት ሰላም አላሳፍንም ህግ አላስከበረም ሰዎች እየተገደሉ ንብረታቸው እየወድምና እየተሰደደ ህጋዊ እርምጃ አልተወሰደም የሚል የተቃውሞ ውግዘት እንደሚኖር አያጠያይቅም በሌላ በኩል ደግሞ ወታደሮችን አዘመተብን ፖሊሶችን አሰማራብን እገሌን አሰረ እገሌን ከሰሰ ለውጥ አምጠቻ ቢልም እንደ ድሮ እርምጃ እየወሰደብን ነው በማለት በወግዙ አያጡም መንግስት ህግ ቢያስከብር ባያስከብር ይወገዛል መስራትም አለመስራትም ያስኮንናል ዳምንድ ኢፊዩዱ ዳምንድ ኢፊዩዶንት ይባል ሌለ ይሄ የመንግስት ዳ ነው አራት ድሮም ስልጣን ላይ ነበሩ ዛሬም ስልጣን ላይ ያሉ ታዲያ የታለለውጡ በማለት በርካታ ተቃዋሚ ፓርቲዎች ብልጽግና ፓርቲን መክሰሳቸው ይቀራል። መቼም ብልጽግና ፓርቲ ኢህአዴግ ሌላ እኔ ሌላ አላውቀውም አያውቀኝም ብሎ አይከራከርም ቢሞክርስ ያዋጠዋል የቅድሞ ኢህአዴግ የፈጸማቸው ጥፋቶች ላይ የለውበትም ጥፋቶቹንም አላውቅም ነበር የሚል ምላሽም ብዙ አያስገሄድም ዋና ዋናዎቹ የኢህአዴግ ስተቶች ድብቅ ሴራዎችና ምስጢራዊ ተንኮሎች አይደሉም የብሔር ብሔረሰብ ፖለቲካ በይፋ የተራገበ እጅግ መጥፎ ሀሳብ ነው እንጂ በድብቅ የተሸበረ የተሸረበ ሴራ አይደለም መንግስት ኢኮኖሚውን በሰፊው ሲቆጣጠርና በብዛት ወደ ቢዝነስ ሲገባ ብዙ ሀብት በብክነት እንደሚጠፋና ሙስና እንደሚስፋፋስ ሚስጥር ነው አይደለም የመንግስት ፕሮጀክቶች በድብቅ የተወጠኑና የተጀመሩ አይደሉም በጭብጨባ በድጋፍ ታጅበው የመጡ ናቸው እንዲያውም አብዛኞቹ ፓርቲዎች ትናንትም ዛሬም አስተሳሰባቸው ከዚህ የተለየ አይደለም መንግስት በሰፊው ወደ ቢዝነስ መግባቱን አይቃወሙም እንዲያውም ይደግፋሉ እንዲያም ሆኖ በሀሳብ የተለዩ ባይሆኑም ጥፋት ሁሉ የመንግስት ነው ብለው መከራከር አያቅታቸውም አምስት በአጠቃላይ እኛ ነን ለውጥ ያስፈልጋል የማለት አላቸው ተቃዋሚ ፓርቲዎች የተሻለ ሀሳብ ማቅረብና ማብራራት የስራ በቃታቸውንና ውጤታማነታቸውን ማስመስከር አይጠበቅባቸውም በደፈናው ለውጥ ያስፈልጋል ብለው ቢናገሩ አነሰም በዛ ሰሚ ማግኘታቸው አይቀርም